በመጀመሪያ የክሮም በተኗን እንነካትና ክሮምን እንከፍታለን ማለት ነው። ከከፈትን በኋላ የምናወርደውን የቪዲዮ አይነት እንጽፋለን ማለት ነው። ለምሳሌ ኮሮና ኤግዛም ሜከር የሚለው የኔ ዩቲዩብ ነው። እዛ ላይ ብዙ ቪዲዮዎች ያሉ ኤግዛሞች እዛ ውስጥ ይኸው የቪዲዮውን ስም ሰሌክት እናደርገዋለን ማለት ነው። ይኸው እንደዚህ አድርገን ሰሌክት አድርገን ይሄንን ኮፒ እናደርገዋለን ማለት ነው። ኮፒ ይሄ ሊንኩ ነው። ኮፒ አድርገን እንይዘዋለን ማለት ነው። ከዛ በኋላ ወደ ዩቲዩብ ዳውንሎደሩ እንሄዳለን ማለት ነው። ምን ይባላል? ዋይ ቱ ሜት ይባላል። ዋይ ቱ ሜት ቪዲዮ ዳውንሎደር ስትሉት ይመጣል ማለት ነው። ይህ ሲመጣ ይህንን ኦፊሻል ነው፣ ይሄኛው እንነካዋለን ማለት ነው። ስለዚህ እዚህ የሊንክ ማስቀመጫ ላይ ቅድም ኮፒ ያልነውን የቪዲዮ ሊንክ እዚህ ላይ ፔስት እንለዋለን ማለት ነው። ከዛ ወደታች ዝቅ አድርገን የፈለግነው አይነት ቪዲዮ ሲመጣልን ይሄ ነው። ስለዚህ እኔ ግሎባል ነበረ ይሄን ነካውት ማለት ነው። ዝቅ አድርገን ኳሊቲውን እንመርጣለን ማለት ነው። ኳሊቲ በ720 አለ፣ በኤችዲ አለ፣ በ300 አለ። እኔ ግን ያው ኳሊቲውን እንትን ቀነስ እንዲልልኝ በዚህ ነው ያደረኩት። ይሄው ዳውንሎድ ትላላችሁ ማለት ነው። ከዛ ቦታ ያስመርጣችኋል የት እንደምታስቀምጡት። ከዛ ያው ቦታ ትመርጣላችሁ። ይሄው ናትናኤል ከሚለው ነው ያደረኩት። ይሄው ሴቭ አልኩትኝ። ከዛ በኋላ አሁን ሴቭ የሆነውን ለማየት ትገባላችሁ። ከዛ ሎካል ዴስክ ኢ ትገቡና ናትናኤል የሚለውን ፎልደር ትነካላችሁ። ከዛ መጨረሻ ላይ ፎልደሯን ከዛ ቪዲዮው ይመጣል ማለት ነው። እንደዚህ አይነት ነገሮች ተጨማሪ ቪዲዮ እንድንሰራላችሁ ከፈለጋችሁ ኮሜንት ላይ ጻፉልን። እናመሰግናለን። ኮሮና ኤግዛም